الفاروق ملتي ميديا برودكشن. የህይወት ስንቅ ስትወለድ ከእናትህ ሆድ ያወጣህን ፈጽሞ አታውቅም። ስትሞትም እንዲሁ ወደ ቀብርህ ማን እንዳስገባ ጨርሶ አታውቅም። የአደም ልጅ ሆይ ትገርማለህ። ወደዚች ዓለም ስትመጣ ትታጠባለህ። ይህችንም ዓለም ስትሰናበት ትታጠባለህ። አንተ የምትገርም ፍጥረት ሆይ ስትወለድ ማን በልደትህ እንደተደሰተ አታውቅም። ስትሞትም ማን እንዳዘነና እንዳለቀሰልህ አታውቅም። በእናትህ ሆድ ውስጥ በጠባብ ቦታና በጨለማ ስፍራ ውስጥ ነበርክ። ስትሞት ጊዜም በጠባብ ቦታና በጨለማ ውስጥ ትሆናለህ። የአደም ልጅ ሆይ ትገርማለህ። ስትወለድ በጨርቅ ትጠቀለላለህ። ስትሞት በከፈን ይጠቀልሉሃል። በተወለድክ ጊዜና ባደክ ጊዜ ሰዎች የመስክሩ ለቀት ስለሙያህ ይጠይቁሃል። በሞትክም ጊዜ መላእክት ስለመልካም ስራህ ይጠይቁሃል። አንተ ያለም ጆይ ለመጨረሻው ሀገር ምን አዘጋጀ? ከልብ ይህችን ቃል ለመናገር ሞክር። ከአላህ ሌላ በፍጹም የሚመለክ አምላክ እንደሌለ መስክር። እንደዚሁም ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መስክር። በል እርሱ አላህ አንድ ነው። አላህ የሁሉ መጠጊያ ነው። አልወለደም አልተወለደም ለእርሱ አንድም ብጤ የለው። አልፋሩክ መልቲሚዲያ ፕሮዳክሽን።